አረ ማማዬ እንዴ ሹገሩን ሸንኮራ እንዳታስተፊው እንጂ ባረዳርጊ ምን ይመስላል በፈጣሪ አገዳ እስኩን ምን አደረክ? አባ አረባ ከይን ፊልም አጥፋለህ? ቆይ ማን ደለክ? ምን ነው ፍቅር ፍቅር ዲዛይን ፊልም ማለት? ምን ማለት ነው? ደም ማለት ነው ማለት ነው። ደሞ እህት ለሊት ለሊት የምትቃዣውን ሰምታለህ? የምን ቅዠት? ለሊቱን ሙሉ ራሄል ስትማው ለምታል። ማ እኔ የምን ራሄል እንዴ? አልገባኝም። እማ ሰው እንዳይሰማሽ ኧረ እንዴ! አባ እኔ ሳላቅ መቼም ምንም ነገር አይሆንም። እኔ እኮ እናታችሁም አባታችሁም ነኝ አይደል? በዚህ ግቢ ውስጥ ያላችሁ እኔ ደረጃ ፍቅራቃለሁ። የመመረቂያ ጽሑፋችሁ በመመሳሰሉ የተነሳ ዩኒቨርሲቲው ውጤታችሁን ሊቀለብስ ጫፍ ደርሷል። ይሄ ሊሆን አይችልም። ልፋቴስ ይሁሉ አመት ተስፋ ያደረገብኝ አባቴ የምልለው ነው። ምናልባት ከተሰጣችሁ የጥናት ሀሳብ የመረጣችሁ ተመሳሳይ ነበር? ተመሳሳይ እንዲሁም በሚስጥር ነው የመረጥነው። ሆኖም ከአማካሪ ውጭ ማንም አያውቅም። ሌላው ቀርቶ እንኳን ለአባቴ እንኳን እኮ አልነገርኩትም። ሳይ በዚህ ዙሪያ ላይ የምትለን ነገር አለ? ጥፋቱ የኔ ነው። ምንድን ነው የምፈልገው? ተረጋጊ እንጂ ራይል። ምንድን ነው የምረጋጋው? ህይወቴን እኮ አበላሽተዋል። ድኑን አልሰማም? መመረቅ ብለው ነገር የለም ነው እሺ ያለኝ። ዲሞክራሲያዊ ሪፐብሊክ ኢትዮጵያ። ህዝባዊ ዲሞክራሲያዊ ሪፐብሊክ ኢትዮጵያ እንመስርት እንገንባ። ዋይ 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 ዋይ! እንደ ቀልድ ሳመት ሊሞላው ነው። ይሄ ነገር እኮ በቃ 50 አመት ሊሞላው ነው። ያንተ ችግር ምን እንደሆነ ታውቃለህ አባ? እድሜን የምትለካው ነገር ደሞ ምን? በእድገት በህብረት ዘመቻ ነው ልትይ ነው? ስም የዛኔ የነበረ የሀገር ፍቅር ስሜት ዛሬ የለም። ያኔ ጣራ ይነካ ነበር። ምን እኔ እኮ ተቸገርኩ።
ቆይ የልደት ኬክ ላይ መልካም ልደት ላስብልልህ ወይስ መሬት ላራሽ የሚላጽፍልህ? አንቺ አመድ አመዳም ሰሚ በሀገሪቱ ውስጥ እስከ ዛሬ ድረስ የእድገት በህብረት ዘመቻንና የመሬት ላራሹን የመሰለ አዋጅ ታውጆ ያቀ በተለይ የመሬት ላራሹ መሬት ላልነበራቸው ጭቁን ኢትዮጵያውያን የመሬት ባለቤት ያደረገ ምርጥ ነው ልንገርሽ ምርጥ አዋጅ አዲናችንና እኔ የምለው ግን ማከብረው የኔ ልደት ነው የደርግ ልደት ነው? ናምጣውና ተቆርሳለ ያረስ ምን ነው ታመጪው? ተቆርሻው ማሰምኩ ነው። አይ እንደዚህ ነው ቆም እንዴ? አብረን እንቆሳው ንክተሻል ስጭባ ንክተሻል ቀብሰሽ ነው ያለሽ ዘንበይ አባም ታለቀ ኦራ ደሳ እናኒ ነክ ምንድን እንኳን ተወላድክልኝ የኔ ውድ አባት እውነት አመሰግናለሁ የኔ ውድ ልጅ። ያው በዚህ በኩል ያለው የኔ ነው። እንዳል ወልት ፍልክ ነበር። በራስ የምትተማመን ሴት ነኝ ብለሽኛል ነበር? እና ምን ይፈጠር? በራስሽ ከተማመንሽ መተሻሳይኛ። ተናድጄ እንድመጣ ነው እንደፈለግኩ። ላስገድድሽ አልፈልግም። ግን እንደምትመጪ ቃል ገብተሽልኝ ነበር። እንዳንተ ሊወና ውሸታም አይደለም። ለምን ብዬ ቃል እናጥፋለሁ? እንዴ? ይቅርታ ጠይቄሽም እንደዚህ ትይኛለሽ? ህይወት እኮ ነው። የመመረቂያ ወረቀት ይውድቅ ቢሆን አለቀህም እሺ? ስለዚህ ቀርተሻል ማለት ነው። ብቻዬን አልመጣም። አባቴን አንታጣቀው። ብቻኝነት በጣም ነው የሚፈራው። ቢሆንም ቃል ግን ቃል ነው። እኔ መቸረሳውልኩ መስሚያጥጥ ነው እንዴ? አባቴን ትቼው ልመጣ አልችልም። ግቢ ያለንም ከግቢው ተሽም ሰበብሽ ማለቀ ያለው ምራይል። አንተ እናትን ብቻን ትታትት መጣ ደስ ይላል? የኔ እናት እንዳንቺ አባት አይደለችማ። ለማንኛውም ሳኒን አሳውቅሻለሁ። ምናልባት አብራችሁ ነግሬሽ ነበር ያለሽ ጊዜ እስከመመረቅ ድረስ ብቻ እንደሆነ እርግጠኛ ነኝ። የመመረቂያ ጽሑፉን ራሱ ያዘጋጀው በሰራተኞች ቅነሳ ላይ ነው አይደል? ዲ በምን አወቅሽ? ወይኔ ቀድሜ አንቺና ማክረሽ ቢሆን ኖሮኮ ካራየር ጋር ተመሳሳይ ጽሑፍ አላስገባም ነበር። ከጃዙ ቱርክ ከመዳው አንድ ነው ይባላል። ወርቂቱ የለም ወርቂ አለኝ ምለ ተሳካል? አዎ ግን ከአባቴ ጋር ነው መጣው አለች።
ቅልቅል ነው እንደይጠራቸው አግሪኔ ማውራላት ራይል እንደዚህ ነች ያውለ ይሄኛው ህይወት ከትምርቱ ፈተና ለየት ያለ ነው ስለዚህ ፈጠን አርገ በጃ አስገባት አይ እህቴ ምክርኩ ስትችይበት ችግሩ ግን ችግሩ ምንድነው ላንቻ ያገለግልማ ወሪኛ አንተም ለራይል ጊዜ ሲሆንኩ አፍኮላት ተፋል ላስተውስክ እንዴ እሷን እኮ ስለምወዳት ነው ያስ ስለምታፈቅራት ታፍራታለህ እንደዛ ነው ጉዳዩ የኔ ወንድ ወዳለሁ አረሷ ሶቱ ልልቀቀኝ እንዴ በዛው ስለ ተለልኩ ነው መስለ በዚህ ቁመቴ ይሄ ወሪኛ አሁንም አየኝ ስለገብሽ አዋራትና እንዘጋጅበት በል እሺ ሪቾ አንቺ ምን ወድድ ምን እብጆነች ልጅ ልጅ አልሰጥም አባ አልሰጥም አልኩ ምን ነው እንደ ጎረምሳ በሸሚዝ ልሂድ እሺ ነሰጋ ግን አብረን ነው የምንሄደው እሱ ነገር እኮ ተነጋግረናል አይደለም በማይረባ ነገር ጊዜሽን አጣባክኝ ብያለሁ አይደለም አባ አንተ አይደል እንዴ ቃል ማክበር ያስተማርከኝ ቃል ያንቃል ቃል የምነት ዳ ነው ብላ ነገርከኝ ልክ ነው አዎ ቃል ማጠፍ አልፈልግም እሺ እንደፈለክሽ ልብሽ የሚነግርሽን ፈለክሽውን ነገር ማድረግ ትችያለሽ ጥዬ ማንቅንቃለልም እንዴ አንተ አጠገቤ ከሌለ ተረጋግቼ መቀመጣልች ግድ የለም እኔ እንደሆነ ብቸኝነቱ ለምጄዋለሁ ለማንኛውም አብረን ካልሄድን አልመጣም ብየዋለሁ አረ ግድ የለም አንቺ ልብሽ ይሙላልሽ እንጂ እኔ ማመን ብቸኝነቱ ኖርኩበት እኮ ባካል ሰማ አሁን እግሬ ወጣ ሲል እግርሽን ኩርመት ታርግሽ ትቀመጪ ማ አንተ እኔ ግርማ ይኸው እግርሽ ከዚች ደጅ ይለፍልኝ እንጂ ቆን ይሄ ልጅ ነበር ማመጣው እንደዛ ነው ለኔ አንቺ አባት አጣፍ ተልከሽ አሁን ለሚያሽ ልጄ ነሽ ሚስቴ ነሽ አንቺ ቀናታ እሺ እንዴ ከግራጁዌሽን በኋላ እንደምጋብዛት ቃል ገባውላት እሷም ቃሏን ሰጠች አሃ ቃልህን በቃሏ ነው ያሰረችው እንደዛ ነውማ አራት አቀብት ይሄ እኮ በጣም ቀላል ነገር ነው እነት እኔ ላንተ መሆን እችላለሁ ደግሞ ይውል እንደፈለክ መሆን ትችላለህ ፈለከውን ማረክ ትችላለህ ደስ ብሎኛል አሁ እንዲፈቅጅ ቃል ተገላገልኩ የባለፈውን ድብርት ደግሜ ማየት አልፈልግም እሺ ይገባሽ እኮ ነው ጂኒ እናት ወጣሉ ሲሲዬ ካንተ ውጭ ማን አለኝና ሲሲ ግን ተወዳታለህ ወዳታለሁ ብልሽ ደግሰሽ ድድልኝ ነው እኔ ከዚህ በኋላ እንግዲህ አልቦሽ አርጎት ነው አንቺማ ብታገቢልኝ ድል ባለ ሰርግ ነበር ደግሽ የምድርሽ ይኸውልህ ውዴ እኔ ከዚህ በኋላ ያንተን ዓለም ማየት ነው የምፈልገው እሺ አይደለም አባቷን ዘር ማንዘሯን ሰብስባ ብትመጣ ለኔ ምንም ከባድ ነገር አይደለም ባንተ የመጣ ነገር ሁሉ ለኔ ይከብደኝ ደግሞ እኔ ምን ኖሮ ለማን ነውና ለናንተ እኮ ነው ይገባሽ ኮንሽ ማይ ሄሎት ወዳለሽ ስለዚህ ከዚህ በኋላ ስላለው ነገር እናወራለን ምን ምን ማድረግ እንዳለብን እሺ በቃ አሁን ደርሰና ጠብቃለሁ እንትንኮ ነው ይቅርታ የት ነው ማውቃት ይያልኩ ሳሰላሰል አሁን ልጆቹ ሲስቁ ተዛለኝ እንትን ጁስ ቤት አካባቢ ያጠብ ይመረል በጣም ይቅርታ ፊቴን ለመታጠብ እየተዘጋጀው ይያለ ነው የመጣችሁብኝ ይቅርታ ጠይቄያለሁ ለእናንተ ልጆች ዛሬ እንደው ቪምቶ ነገር ብታገኙልኝ እባካችሁን ግቡ ግቡ እሺ ለማንኛውም ግርማ እባላለሁ እኔም መሰረት እባላለሁ ማናልሽ? መሰረት መሰረት እሷ ልጄ ነች ራሄል ትባላለች እሺ ርቺ እሺ በሉ ግቡ
እንግዲህ ይላንቺ ተዘጋጀ ክፍል ነው ቀለሙ ምናምን ለቀያይርልሽ ነበር ግን ግዚ ያጠረ ትቀልደልን እንዴ ለመዝናናት እንጂ እኮ የቤት ጣጥቶልኝ አይደለም የመጣሁት እሺ አባቴስ ከታይ ክፍል ተዘጋይቷል ላንቺ ደነት እኮ እንዲሰማሽ በየሬ ነክፍል ለቀቅኩልሽ አመሰግናለሁ እንድልልን እንዴ ጋባዥ እኮ ነው ምቾቴ መጣበቅ ደግሞ ግዴታ ነው ዊሪች ደረቅ እኮ ነሽ ባክ በገዛ ሜዳ ላይ ለጥዋት ተጣ ለሲሳይ እንዴ ግብዣ ጠርተ አምጥተ በታተን ልታስተኛለው እንዴ አረ እንዲመቻቹ ብለን ነው ግብዣውን ከመደብ ትግል ጀመርከው የምን የመደብ ትግል ስማ እንጂ በእንግድነት ጠርተ ለያይተም ታስተኛል ያሰብከው ነገር አለ እንዴ አረ በፍጹም ለእናንተ እንዲመቻቹ ብለን እኮ ነው ይሁን ለሲሳይ ይሁን ደሞ ምንድነው እቺ ቀፈቷ ምንድነች እንደኛ ለመሆን ተመሽከት ትር አቮካዶ ጣለው በጣም ጣለው አቮካዶ ጄኒ ጉረኛ በፊት ሲስ ስትወደው ነው ግን ትንሽ ፈጠናልክ አቀስቀሰው እንጂ ተጋባዥ ኮነ ለሆነ ስቢ ባንቺ የመጣብኝን ማልችለው ሞትን ብቻ ነው አባ በነጻነት ኮነ ሳደክ የሰጣኝን እንጂ ኮ ሌላ ለንኪ ታምጥጪ ይሆናል በበነጻነት ብረሪሽ በረጅም ገመድ አስሮ እንዳልብሽ ብራራ ያለ እንዴ? ይሁን እስቲ እናያለን። ቻው። ቻው። ምን ማለት ነው? አንገናኝም እንዴ? አባቷ ልጅ እናቷ መስሃይ አጋደለችው በላይ በላይ አለ አያ አባ ያንን አጣገብ እንድትሆን አሁን ጋባ ካለ ስሚ ጥሎይ ሳይጣል ሽማግሌ ሳይላክ ማንንም ከጀል ሊወስድሽ አይችልም አንተም አባዬ ብቻ አይደለም እህትሽም ወንድምሽ አ ድም ጣባቂ ጣባቂሽ መዳን ያለ ቢሻምሻ እማ አባ ወይ ማን ናስቲሊውት አይ እንዴት ነኝ አምሮብኛል እንደዛሬ ውብ ሆነሽ አይቼሻለሁ አትቀልድ አቮካዶ ነው መሰለኝ በጣም ውብ አድርጎሻል አባ በጥፊ ነው ማለትሽ እስኪ ይሄው አሁን ነኝ እናንተን ሰው ሳይን እናትና ልጅን መስላለሁ በፍጭ አንተ ሽማግሌ ታላቄ እኔ ታናሽ አሁን እዚህ ቤተሰብ ላይ አንድ ነገር ቢጨምር ደስ ይለኛል። እውነትክ ነው። አንድ ነገር ጎሏል። እኔ ቆምኩበት ቦታ ላይ ራሄል ብትቆም ነገሩ ፉል ሆነ ማለት ነው። አረ ማሚት ሰማሻለች ይልቀው ድግብጃው ቶሎ እንዴ ነኝ? እሺ የምን መደንገጥ ነው? እንዳልጠራት እሺ? ወረኛ ልጥራት? እንጂ ማሚ እኔ ዶት ታዲያ እሺ እሺ ቶሎ ተጋጅ እንደወጭ እንጂ ጨርሱ ከሳጫው አጫውታችሁ ታጣው ጎበዝ ምንድነው እህል እኮ በቁሙ ነው የሚጠበቀው ይሄ ነገር እኮ ምን አልበም ሆነ ኤግዚቢሽን እኮ ነው የቤቱ አባውራ እየተጠበቀ አ
አረኛ ቤት ማወራም አባወራም ማየ ብቻ ነች እናንተ ጀምሩ እኔ ታርጫለሁ እሺ ትራት ነው ምን አይነቶቹ ናቸው ፈጣሪ ምንድነው ይሆን ያለው ነገር ዴ አባ ዛሬ ምን ሆነሃል ምን ሆንኩ ዴ በጓደኛዬ ፍትያ ሳፈርከኝ እኮ ነው ቀን መሳ ቀረበሽ ጥላን ጠፋች እንደገና ደግሞ ራት አቀርባት ሄዳለች ነው አይደለም እንዴ የቤታቸው ደንብ ሊሆን ይችላል እና እንግዳ ጠርቶ ማንገላታት ነው የቤት ህግ ይቅርታ አድርግልኝ እኔ ከዚህ በኋላ ልጠብቃል እችል ወግራ ዴ ተበንዶም ዴ እንቺ ዲ ኢማኒ ዘገየሽ እኮ ወይ አባ እዩ ጨረስኩ እኮ ልመጣ እኮ ነው ልመጣ ነው አባ እኛን እዛ አስቀምጥሽ አንቺ እዚህ ምን ትሰሪያለሽ ዲ እየለባበስኩ አይደል እንዴ አባ መጣውኝ ይልቅ ሷሶ መጣች እንዴ ይልቅ ሰውዬው ለመብላቸው ኩላል ቶሎ በይ ለነገሩ እሱ ድሮም ቢሆን ምግብ ቀርቦ መጠበቅ አይወድ አንቺ በምን አወቅሽ አይ እንዴ ነገርከኝ አይደል እንዴ ምግብ ቀርቧል ማለት ለመብላት ቸኩሏል አልከኝ እኮ እንጂ እኔ ማየት አቃለሁ አንዳንድ ሰው እኮ እንደዛ ነው አይወድ ሂድ መጣ በቃ ይው ጨረስኩ ልወጣ ነው ሂድ ተለበል እሺ ተለበል ነይማ ቢ በጣም ይቅርታ ይቅርታ ጥለናችሁ ጠፋን አይደል እንግዲህ በጣም ይቅርታ ጥለናችሁ ጠፋን አይደል ምንም ችግር የለም እንዴ ጋባሽ ባይኖርም ግብዣው ደርሶናል እየበላ ጥሩ ነው ብሉሽ እየበላችሁ አባዬ ነኝ ጌቴ ነኝ ፍቅር ደናዎች ነብላት አልፈልግም እኔም አልፈልግም ምን ሆናችሁ ነው አረባካችሁ ራስ እንብላ እንጂ ምንድነው ያረ ስለ እግዚአብሔር ምንድነው አረ ስለ መድኃኒዓለም ምን ሆናችሁ አለ ራስ እንብላ እንጂ አባ ምንድነው የተፈጠረ እ ወጥረሽ እስቲ ለሄድ እንደይ ላናግራችሁ ምንድነው ምንድነው የሆንሽው? ምንም አይደለም አባዬ። ቶ ጥፋቴ እኔ ነኝ። ከዛዚህ ድረስ እኔ ስለኝ ተንከርፍፌ የመጣሁት እኔ። ምን ማለት ነው? በትምርት ምክንያት እኮ ብዙ ጊዜ አብረን ነበር። አንድ ቀን እንኳን ስለ ፍቅረኛው ነግሮኝ አያውቅም። ፍቅረኛ እንዳለው ስላልነገረሽ ነው ወይስ ፍቅረኛ ስላልለው ነው አሁን የተናደድሽው? ድብቅ ነው። እኔ ከዛዚህ ድረስ ግብዣውን አክብሬ የመጣሁ ሆኖም እሱ ተፈቃሪውን አገኘት። ሪቾ ፍቅር እኮ የሞት መድኃኒት ነው። እናትሽ በፍቅር አንቺን ባትሰጠኝ ኖሮ ሀዘኗን እንዴት ቋቋመው ነበር? እናት ነው አባ ይቅርታ አድርግልኝ። አንተን ግን አሳፈርኩ አይደል? አረ በጭራሽ በጭራሽ። ቆይ አረ እኔስ ያየሁት ነገር ስላስደነገጠኝ ኖር አጥዬ መጣሁት። አንተ ምን ሆነን ተከትለን የመጣው? ላንቺ ብዬ ነው እንዴ? እነቴን ነው ልጅቷ ስትመጣኮ እንዳራስ ነበር ነው ያረገሽ። ጥሩ ብለሽ ስትወጪ እኔ አባትሽ የማንዘር ቆመዘር አልኩና ተከተልኩሽ። እ? ኮነ ጥሩ። ስም ለማንኛውም ጥሩን ቀልጠኝ እሺ? ደሞ ጣት አንድ ቦታ ሄደን መጣለን በጊዜ። እሺ አባዬ። ተናደሪ። ተናደሪ። ቻው።
እሺ እንዴት ነው? እሺ ወደድሽው? በጣም አባ በጣም ነው የሚያምረው። እነት? እነት አባ ያው ለኔ ነው አባ። ችግር የለም። ስሚ ከዚህ በኋላ እዚህ ሱቅ የምመጣው ልብስ ለመምረጥ ነው እንጂ ለሌላ ለምንም አይሆንም። ተከርሺ ላኛው ለሳይሻ ልጅ ክፍል ውስጥ ይለች። አባትዮስ? እሱም የለም ተቀይሞን ሄዷል ማለት ነው። አይደረግ። ይህ የቅሌት ሁሉ ቅሌት ነው። ምን ተብቀሽ ነበር? ምን ልትለይ ፈልገ ነው? ተከፍታብኛለች። ታቀያለሽ? ይቅርታ መጠየቅበት እድል አገኘው ብዬ ነበር ማስበው። አሁን ግን ሁሉ ነገር አክትማል። ራሄል ልብ ያላት ሴት ናት። አንተን እንቢ ብትል እንኳን እኔ ራሴ እጅ ይዣት መጣለሁ። ማን ሄድ እስቲ በር ክፈት። አጀው ሰው ግብዣ ጠርተ እንዴት ነው ተዘኛለ እንዴ አንተ? ኛ በጠዋት ስንት ቦታ ደረሰናል። ዲ ዲ ዲ ዲ አንተ ምንድነው? ቀንስ ቀንስ ቀንስ። ስማ እኔ እኮ ልጄ በጠዋት ልጄ ስፖርት ዱብ ዱብ ምን ነው በዚህ እድሜ ለሰውነቷ ስለ አ ቀንስ። እሺ ቺን አጥፋ አጥፋችን ቺን አጥፋ። እንኳን ደስ አለ አባዬ ለመባል በቃ። ወይ ልጅ ትላንትና ሰዋሶ ስጠራኝ ሰምተሽ ነው አይደል እንዴ? አሁንም ልዳግምልኝ ነው እንዴ? ተይ እንጂ ልጅ፣ ሰዋሶ እያልኩም ነገርሽ እህቴ እኮ እሷ ነች። አረ የምርህን ነው? እመኚኝ እንጂ ልጅ፣ የእናት የሚያባቴም ልጅ ናት። ነካሽ በእስቲ ነይ ንግባ አሁን። ምን ማለት በተከፈተ በር እንኳን ሰው ንፋስ ሽቡ ይላል። አንቺ ለምንድነው ምልሽ ማሰሚ? ለምንድነው ዘግተሽ ማጠኘው? ያለ ልማዴ አላደርገውም። ኦ እሱ ቤትሽ ነው አልማድሽ። ምን ትላለሽ አንቺ እንግዳ ነሽ እንዴ? ምንድነው መዝረክረክ ሰብሰብ ማለት ጥሩ ነው? አባዬ ሰሞኑን ቁጥጥር በጣም እያበዛብኝ ነው። ግን ታቆሃል? እኔ እየተቆጣሁ አይደለም። ጎረምሳ ባለበት ቤት እንኳን ተከፍቶ ተዘግቶ ማይቻልም። ዝቅ አርገ እየተመለከትከኝ ነው። ለራሴ መሆን አያቅተኝም። ሪቾ ዝቅ አርገሽ እየተመለከትኩ አይደለም ፕሊዝ። አሜን ደናደር።
يا كرم فيك عبيد دس بالهلاتر ياب كرم فيك ምንድነው ትለኛለህ እንዴ ያደረገው ያሉት ናቴ በቃ ለየላቸው ማለት ነው እንዴለሽ ከተነ አስቆማቸው አለበለዚያ እነዚህ ሰዎች የሆነ ነገር ይፈጥራሉ ተሰማ ይሁንም በሁሌላ ዘዴን ፈልግ አንቺ አባትሽ ግን ለየለት አይደል እንዴ በእኔ አባት ላጣለ እንዴ እንዶም እናት እንደዚህ አይነት ሴት እንደሆነ ስላሳያ መስከነው ዛማ ሊሆን አይችልም ጭራሽ ለልባትና መልኩ ወንድ ጋር መታየት ስራችን ገደል ነው የሚገባው የኔ አባት ካንተ እናት ጋር ስለታየኑ ስራችሁ ገደል ነው የሚገባው ያንቺ አባት ከተሎ ባይመጣ ኖሮ ይሁሉ ጉድ ይፈጠር ነበር ክርምሽን የመሰለ ሰው አግኝተው ነው እንዶም ሲበዛባት ነው እሱን ስላገኘሽ ተመስገን ተባል የኔን እናት የመሰለች ቆንጆ ሴት የትም አያገኝም እናትን ይዘ ገደል መግባት ይችላልሽ ምሪኛ ገደል ገደል ምታጥቂው አንቺ ነሽ ይልቅ ቶሎ ብለን እንጣሳ ቀድሞ እንቅደማቸው ፍጠን አንይድ ሶፍ ናም ይረኩሳችሁ ነገር አለ እሺ እስቲ ነይ ንዩ እና ልጅ እህ አተም እንዴ የመንገድ እህ እዛም ቤት የኛ ማመሉስ አይሽ ኖ ኖ ኖ ኖ እንጃ ብልሽ ወዲ ግርምሽ ከስብል አንተ ማነርሽ ማን ያይ ማለት እኔ እንትኑ ኮስ አይ ትራር ግርምሽዬ ማበለሻ ይደገባ አለለ እንዴ አንተ ደግሞ አደግም እስቲ ባክራት ፈትናዩ አተም መልሶ ቀመልሶ አላይከም ሲ ሲ ታረስ መልሶ እኮ መልሶ እኮ ነው እስቲ በል በቃ አጭርና ግልጽ ጥያቄ መፍራት መጥቷል ሆቴል እንሄድ ቤት እንደንስ እሺ ግርምሽ ይዛ ስማ መብራት ከመጣን እናረጋለን ሆቴል እዚሁ ነው ስማ ዛሬ የማን ወገብ እንደሚፈተሽ እና ያለን አረ ግርማ ካጨኑ ካጨኑ እሻውን እንድንም እናደርጋ ቀላል ነው አባትሽን ተሰርፈዋልሽ ሰውዬ እናት አባቴ ላይ ጥብቅ እንዳለችበት አይታየም? መብራቱ ሲጠፋ አባትሽ ሆቴል ሄድ ሲል አልሰማሹ? ቢሆንም እናት አባቴን የሆነ ነገር አስነክተ ይሆናል እንጂ በፍጹም እንደዚህ ሲሆን አይቻላቅ። አታስቂም ባክሽ። እናቴ እህቴንና እኔን አንድ ደረጃ ደርሳለሁ ብላ ነው እንጂ እልፍ ጊዜ ጥያቄ ቀርቦላት ነበር። አረ ወክ። ታዲያ ለምን ብዙ የተጠየቀች በሚል ጊነስ ላይ አታስመዘግባት? አንድ ነገር ልምከርሽ? የኔን ያንቺን ጉዳይን ተወውና የነሱን ችግር መፍትሄ እንስጣ ምንም የኔን ያንተ የሚባል ጉዳይ የለም አባቴን አስለቀቀልኝ እንጂ ከዚህ ማደርገው ነቃል ሲያየ ምንድነው ብሮ ችግር አለ እንዴ ይኸውልሽ እናታችሁ አባቴ የራስሽ አባት ነው ስለዚህ እየሰራ ያለው ራይል ታሳርፊው እንደሆነ አሳርፊው ወይ ደግሞ ወይ ምን በእንገረኛ ምን ልታደርገው ነው ይኸውላችሁ ይሄ ሆቴል ነው ስራ ቦታ ዩኒቨርሲቲ እንደለምዳችሁት መንጫጫት መጫጫው ምናምን የለም ኑ ከኔ ጋር ቢሮ እናወራለን
ወይኔ ልጅ የማንንም መቀለጆኝ ይልቀር እንግዲህ መሰረት ቤተሰብ እየመራ ነው ብራቮ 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 ለመሰረት ቤተሰብ ስማ ከነስማችንም ግርማ ነን እሺ ይበቃል መጠጥ ማርካ ያሰጥም ነገ አሸነፍኩት ብለሽ ለማውራት እንድመችሽ በመጠጥ አሸናፊም ተሸናፊም የለም እሺ ከስካር በስተቀር ታይ ባክሽ በራሴ ሜዳማ ነጥብ አልጥል ስሚ እኔ ማለት እኮ አንተ ማለት እኮ መመረቂያ ወረቀቴን ይቀማኝ እናም ደግሞ ልበቢሶኝ እኔ ስትለኝ የመጣ በመምጣትሽ እኮ በጣም ደስ ብሎኛል ግሽዎቹ በለጡን አይደል? ቆይ ግን አባትሽ እናቴ ምን አስነክቷት ነው? ታውሲስ ያማሃል? ያማሃል? ካንቺ በላይ የሚያማል? ቆይ ግን ቆይ ታስብልኛልሽ? ለምን አላስብልን? እሺ ካሰብሽልኝና ደስ እንዲለኝ ከፈለግሽ ጨፈሪልኝ እሺ እኔ ሳካራ ምን አይነት ጨፈራ አልጨፈርልክ እንቺ ፈለግሽውንና ደስ ያለሽን አይነት እንዳያሳስበክ ልጨፈር ነው እስቲ ደሙ ሌላ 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 ቀጥ ቀጥ ደን ነበር እቤት ስንመጣ ደግሞ ሁለታችሁም ሌላ ዓለም ውስጥ ነበራችሁ መብራት ስናጠፋባችሁ ጭራሽ ሌላ ቦታ ስትቀጣጠሩ ሳንተን ቀርመናችሁ እዚህ መጣን እንደገባችሁ ሲጀመር እናንተን ማን ነው ማብራት አጥፊ ያደረጋችሁ እናንተስ ምን ቁርጥ አርጓችሁ ነው ያለ አፍራት በልጆቻችሁ ሜዳ የምትበርቁት እየሰራችሁ የነበራችሁት ነገር ትክክል ስላልነበረ መብራቱን አጠፋ ነው ድርግም ድርግም ያርክ ይህ ብልግና ነው ካንተ አይጠበቅ ጋጦት ለእናንተ ለልጆቼ እኔ ምን ኖሮ ስትኝ አሁንስ መስሎኝ ነበር አሁንስ ምን ጓደለብህ እሺ ንገረኛ ምንድነው ያጓደልኩብህ በጓደኛ የፊት ካባቷ ጋር ይሆናችሁ ያላችሁ ነገር ልክ ነው እሺ እኔ ሳምኛ አደረኩት ያንተ መልስ ምንድነው ንገረኛ ንገረኝ እኮ ነው ምልህ ልክ አይደለም እኔ ራሄልን ወዳታለሁ አረ ተወዳታለህ ወይኔ ሲሳይ በቃ ምንም ነገር አትበይኝ በቃ እንደፈለግሽ መሆን ትችያለሽ አንቺ የፈለግሽው ነገር አድርጊ በቃ እኔን ተይ ታውኝ በቃ እኔን ተይ ቆይ ግን አጅታል ፍቅር አይገባም ይልሽ እንደዛ አላልኩኝም እዚህ ድረስ ያስመጣኝ ጉዳይ ግን ከግብዣን በላይ እንደሆነ አንተ ራስህ ታውቀዋለህ እንዴ እኔስ እዚህ ድረስ አንቺን ተከትዬ የመጣሁት ይሄን ልረዳሽ አይደል አይደለም አንተ ለራስህ ስትል ብቻ ነው የመጣው ለራስህ ስትል ብቻ እሺ ምን ይያልሽ ነው እና ከመምጣት በፊት ነገሩን ታውቀዋለህ ይያልሽ ነው እንዴ ተይ እንጂ መቼም እንደምታውቂው የሆነው ነገር ሁሉ የሆነው እዚህ ከመጣን በኋላ ነው አይደለም እንዴ እንዴ ሳላይ ሴትዮዋ በእውነት በጣም ታሳዝናለች ትግሁ ነች ታታሪ ነች ውበቷም እንዴ ሁሉ
ነገሯን ከመቼው ነው ተረዳኸው? እንዴ ከመቼው? እኔ እንደን ማመን አልችልም እሺ? ያንተ ጀግንነት እኮ ከኔ ፊት ነው። ለኔ ነው ጀግንነት። ሌላ ቦታ ግን ወጣ ብለህ አታወራ። እያየሁ እኮ ነው። ስለኔ እንግዳ ስሜት ስጠይቀ አንተ ምታወራው ስለራስ ፍቅር ነው። ለነግራት ግዚ ያስፈልገኛል። አንተ መቼም አታደርገው። እስከዛሬ ያላደረከው አሁን ከየትም አምጥተ ማድረጋችሁ። በቃ አዝናለሁ። ይሄንን ጋር አንቺ አልጠብቅ። እኔ እናታችሁ እኮ አንተንም እህትህንም ሳሳድጋችሁ በራሳችሁ እንድትተማመኑ ነበር። ምን ዋጋ አለ? በስተመጨረሻም አንቺ ስጠሽንም በራስ መተማመን መለሰሽ ወሰድሽ። እንኳን ደስ ያለሽ። እኔ ነኝ አንተ መተማመን የወሰድኩት? ወረኛ። እናቴ ያዥ ስትጠጅስ እህ ደርባባ ደርባባ ይወልዳሉ እናቷ እሷስ ደርባባ ናት ታለችታ ግርምሽ ወይ አንቺ አንቺ ከመሸመጣሽ ወይኔ ወይኔ በስተርጅና አይገርም ወይኔ ሳለኝ በቃ ወይኔ ብዙ ነገርን እኮ ነው የቀየርከው ወይኔ አይኑ አቀብለል ልዚል ቀብለል ቀብለል ልዚል የመስዬ ቆንጆ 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 አባድን እኮ መጣን ሰው በስተርጅና ማለት ነው በስተርጅና ማለት አለ ቆንጆ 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 አይኑ አከበለለሲ ቆንጆ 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 ኦ እርቺዬ ቆንጆ በጣም ቆንጆ እኮ ናት አይገርምም ቆንጆዬ ባባቷ ወጣ ነው ማለት ነው ምን እየሰናችሁ እንደሆነ ልትነግሩን ትችላላችሁ እንነግርሻለን እየተዝናናን ስናናን ነው እሺ እንደውም የልጅ ነገር ምን ያረጋጫለች ቁጭ በይና አኛ ጋር ተቀላቀይ ተመሳሳይ ሰዎች እናንተ ለይቶላችኋል የሥራ ቦታ መሆኑን ፈጽሞ ረስታችሁታል ሥራ ቦታ ነው በቃ የልጅ ነገር የልጅ ነገር አለ ይልቀውልሽ እሺ ነይ ቁጭ በይ በቃ ለምን አጣጭ ብርጭቆ ብርጭቆ ይሄ እኔ ያለኝ ለምን ንግድ ፍቃዱን በመጣጥ ቤት አታረጋውም ነበር ያረጋሉን ማረጉ ያጠምሩልን አይቻለ ፏለች ቼን ፏለች እኛን ኡፍ አይሻለኝም አይሻለኝም ቢሉኝም ማ አረጋው ነበር ስማ እናትና እና በፍጥነት ወሰደልኝ ምን ሆናለች ልብስ ቤት አንጥፈውልኝ እየጠጡ ነው ታዲያ ጥፋቱ እኮ ያባትሽ ነው አረ እንደዛ ነው ተስባ ሰጋልኝ ነው መጣው አዚያል ታውየው ስሚ ከዘራ ዋናው ጥቅሙ ምንድን ነው? መሸከም ሸክ ልቅ ስወረን ተውትና አባ አንተ ሰው አሰከም እጭ ግርምሽ ይዞኝ ይግባ ስሚ ይዘኝ ይግባ ለቀቀስ ለቀቀኔ አሰከም ዘራገረ ደሰከረ እንጂ አንቺ አንቺ ደሰከረ አሰከም እቺ ዘርበይ ልብስ ታይዘን አረ ኦሆ ሰካራ ማሉን እኮ እንዳልሰከረና ቼክ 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 ኦ ለዋለው በቃ እኔ ለዋለው በእውነት
ነፍስ ካወቁበት ጀምሮ አባቴ እንዲህ ሲሆን አይቻለ አቀም ነበር። ኦ በስተርድ ነው ፈንድቶት ይረፋው። እኔ ስምጤ ታታሪ ሰራተኛ መሆኗን እንጂ አንድም ቀን አፍቃሪ መሆኗን አላውቅም ነበር። እድሜ ለአባትሽ ሁሉንም ጉዳን ግልጥ አርጎን ያሳይ። ሰው ፍቅር ሲይዘው ጉድ በማለት ነው የሚገልጹት። ከጉድም ጉድ እንጂ እንዴ በቀን 10 ይደውሉ ያት ነሽ ምን በላሽ ጤነነሽ እንዴት ነው የሚለኝ ሰውዬ ከነመፈጠሬ ረስቶኝ ዓለሙን ይቀጫል። እና ይሄ ለጤና ወረሽ ታስቢያለሽ? በመቆረቢያቸው ሰዓት የሆነ ነገርማ ለቅፏቸዋል። ምን ነው ለይስልሽ ብቻሽን ለመጣሽ ነው? ይሄ ሁሉ ጉዳይ ፈጠረም ነበር። አንተ መሰልከኝ ጋባዥ። የዛኔ አባቴን ትቻል መጣም ስለዚህ ይቅር ማለት ይችላል ነበር። ደግሞ እስከዛሬ ተጠራውበትን ግብዣ አላየሁትም። የት አለ? ተመልከችልኝ ሷሳው ጥፋቱን እኔ ስታደርከው። ቆይ ለምንድን ነው እናንተ እንደተማረ ሰው ለራሳችሁ ኃላፊነትም አትወስዱት? አታት እንዴት ጥያቄ ስታደርገኝ? ምን ችግር አለው እኔ ነኝ ተጠያቂ ኃላፊነትም ወስደው ብትሉ? እሺ እስከዛሬ ድረስ ለተፈጠረው ዝብርቅርቅ ነገር ኃላፊነቱን እኔ ነኝ ወስደው የሚለኝ ሰው አለ? እሺ እኔ ነኝ ተጠያቂ። አይ ኃላፊነቱን ይወስዳለሁ። ተመልከችልኝ ሰውዬ፣ እንዴ አንተ ከኔ ራስህ ራድ እንጂ የራስህን ነገር መሆን አትችልም እንዴ? እንዴ እኔ ኃላፊነት ወስዳለሁ ስለ እኔ ኃላፊነት ወስዳለሁ ትለኛለህ? ምን ኩር ነው ካንተ? ቆይ እናንተ ትችትና ነቀፋ በመወራወር እድሜያችሁን ልፈጁት ነው? እስቲ ቆይ አንድ ጥያቄ ልጠይቃችሁ። አንዳችሁ የሌላችሁን ድካምና ጥንካሬ እንኳን ለመቀበል ዝግጁ ናችሁ? ዝምታችሁ የምን መልስ ነው ይልቁጠራ? እኔ ዝግጁ ነኝ። እኔም። አንተ ደስተኛውን ኮሷ ስለመጣች ነው? እውነቱን ለመናገር እሷ ከመምጣቷን በፊት ደስተኛ ነበርኩ። አሁን ግን በአንጻራዊነት ደስታ የሚባል አድርጎኛል። አንቺስ? ሲጀመር እዚህ ከመምጣቴ በፊት በጣም ደስተኛ ነበርኩ። አሁን ግን ከአባቴ ጋር ያለው ግንኙነት እየደፈረሰ ነው። ኦፍ ኮርስ ትክክለኛው መልስ ነው የመለሳችሁልኝ። ስለዚህ እናንተ ሳትገናኙ በፊት ደስተኞች ነበራችሁ። ምን ማስረጃ አስፈልጓል? እሳቱ ያለው እኮ እዚህ ነው። እኔ እሳት ለዚህ ሁሉ ችግር መነሻ የሆነው አባትሽ ነው። እናት እንደ እንግድነት ብታስተናግደን ኖሮ ይህ ሁሉ ነገር ባልተፈጠረ ነበር። እሺ ላጎርሰሽ መቼም የኔው ነሽ። አረ እባካችሁ እኛንስ አንዴም ሁለቴም ሶስቴም ንቃችሁ አሳይታችሁናል። ቢያንስ ገበታውን አክብሩ። እቲ ድመት እንደገር እንዳትናገሪ። እንኳን ለመስዬ አንቺንም እዚህ እድሜሽ ድረስ እየዘፈንኩ ነበር ማጎርሰሽ። ተመልከትልኝ ከዚህ በፊት ከኔ ጋር ብቻ ነበር በአንድ ሰዓት የሚበላ። አሁን ግን ጉርሻውንም ነፈገኝ። መስሚያቸው ጥጥ ነው ማንንም ማያፍሩ። ሲሳይ? እኔ ሲሳይ? ምን ስምህ አይደለም እንዴ? አባዬ ምትይኝስ? አልወለድከኝም እኮ እንዴት ብዬ አባዬ እላለሁ? እኔ አባዬ በቃ ይልቅ አጉርሳት። እሺ ግን እሷ አታምነኝ። መርዛ ጉርሽ የምገላት ነው የሚመስላት። አጉርሰኝ። ባንተ እጅ ጎርሶ ለኔ መሞት እድለኝነት ነው። አሰይ የማን ወደውን ኮመንት አጉርሰኛል እንዴ? ምን አለ በቀና ብታስቢው። ቆይ በጎመን ሆና በመርዝ መሞት መሞት ነው ሌላ አዲስ ሞት አለ? ተው እንጂ አባቴን በግብዣ ሰበብ አድርገህ በእናትህ ቀማኝ። አሁን ደግሞ የማን ወደውን ምግብ አጉርሰን ነፍሴ ልትነጥቀኝ ነው እንዴ? አረ እባክሽ ተረጋጊ። ምን ሆነሽ ነው? አረ ግፍ ነው ኑኑ አስተን ገበታ ግፍ ነው ግፍ ነው። በጎመን ልገለኝ አባቴ ልጠ አባቷን ልትቀሻ እንጂ
ተናደደች እኮ። ቆይ አንቺማ አባታ ስለነጠቅሽ ምን ታረጋ? ቀጣት ግርምሽ በእውነት? ቀጣት በእውነት ግርምሽ? ቀጣት ቀጣት ስሞት ቀጣት በፍጹም ግርምሽ ግርምሽ ቀጣት። ይሄ ከስተትም በላይ ነው። አባቴም በእንደዚህ አይነት ሁኔታ አልጠበቅኩትም ነበር። እናትም ቢሆን እኮ ፈተና ነው የሆነችበት። የኔ እናት ጨዋ ነች። አንቺ እያሰብሽ ያለሽው ሊያረግ የሚችል ያንቺ አባት ብቻ ነው። ስንት ዓመት በጨዋነት የተቀመጠ አባቴንማ ስታባልገው ዝም ብያለሁ። እኔስ እናቴን ለመጠበቅ ማንስ መስልሻለሁ? ድሮንም ይሄ እንደሚሆን መጠርጠር ነበረብኝ። ነገውን አባቴን ይዤው ከዚህ ይሄዳል። ግልግል ነዋ። ምን አንተ ነኝ ግልግል? እኔ ግልግል እንዴ? ጋብዘኝ ትሰድበኛለህ? አንቺስ ብትሆኚ ቅቤ እየቀባሽ ነው እንዴ? በቃ እኔ እና አንቺ ሳንጨቃጨቅ አንድ ቀን እንኳን ማደር አንችልም ማለት ነው። ቤት በኩል ወይ እስቲ ሳንነጋገር ዝም ብለን እንቀመጥ። በቃ የሚቻል ይመስላል? አንቺ ብላስሽን ካላሾልሽ ግብዣን ተቀበይ። እዚህ ራስ መንጣታ ነበር። ዝም ማለት አትችም? አንቺ ለምንድን ነው የማይገባሽ? በዚህ ምክንያት እነሱ ያደረጉት ነገር ትክክል ነው? ቆይ እስቲ ዝም በሉ። በፍቅር እነሱ ከበለጣችሁ ተለያዩ። የነሱ ፍቅር ከእናንተ ፍቅር የተሻለ ደስታ የተሞላበት ነው። ስለዚህ ለወላጆቻችሁ መስዋዕትነት ከፈሉና ተለያዩ። ተለያዩ? ምንድነው የምትዩ? ምንድነው የምዘባርቂው? በፊት ማከርሽ ምንም አላማረኝም ነበር። ተለያዩ ትለናለች እንዴ? ቆይ እስቲ ልጅ፣ ከዚህ በላይ ምክር የሚመስል ጥላቻን ተቀምጬ አልሰማም። እሺ አይባልም። እሺ ፍቅር ፍቅር ነው። ሁሉም ሰው የራሱን ደስታ ይኖራል እንጂ ለማንም አሳልፎ አይሰጥም። እውነታው ይሄ ነው። እነዚህ ወላጆች ፍቅር ይገባቸዋል። ደግሞም እኛን በማሳደግ እድሜያቸውን ፈጅተዋል። በእድሜያቸው መጨረሻ በራሳቸው ያገኙትን ፍቅር መንጠቅ ደግሞ ተገቢ አይደለም። ቆይ አንቺ ከመቼ ጀምሮ ነው እነሱ ጠበቃ የሆንሽው? ይሄ ጥብቅና አይደለም፣ ፍቅር ነው። ፍቅራቸው ደግሞ እውነት ነው። አአ ስለ ፍቅር አንቺም እኛን ተንትነሽ ልታስተምሪኝ ትፈልጊያለሽ? ያው ማፍቀርና ፍቅር መግለጽ የተለያዩ ነገር ናቸው። በቃሽ። አንቺ ስራ የለሽም እንዴ ዛሬ? በትርፍ ጊዜ አንድ ገና ተጋብቻቻለሁ። ምን እየሆነን ያለ ነው? ቆይ ሁሉም ነገር ምን እየሆነን ያለው? እየሆነ ያለው ነገርማ መሆን የሌለበት ነው። ሲስ የሆነ ቦታ ወሰደኝ። የት? እስከዛሬ ድረስ እንደዚህ አይቼሽ አላውቅም ነበር። ምን ልዩነት አለ? ሰውነትሽ ሰውነቴ ምን በጣም ያምራል።
ለምን አትናገሪ? ምንድነው እነሱ እንደዚህ የሚያጋጫቸው? አ ቆይ እናንተ ልጠይቃችሁ። እናንተ እንደዚህ ያሳሰባችሁ የሁለቱ አለመግባባት ነው ወይስ እናንተ የሁለታቸው የፍቅር ግንኙነት ላይ እንቅፋት መሆናችሁ ነው? ምንድነው የምታወሩ? ትክክለኛውን ጥያቄ ነው የጠየቅኩት። ለነገሩ ተይ፣ እኔ ነኝ ጥፋተኛ። እሺ አንቺን ማማከሬ በቃ ዝም በያው። ማሚ ደግሜ ልጠይቅሽ፣ እናንተን ያሳሰባችሁ የሁለቱ አለመግባባት ነው ወይስ የእናንተ የሁለታችሁ ግንኙነት ላይ እንቅፋት መሆናችሁ ነው? አንቺ ጤነኛ ነሽ አይደለሽ? እምትጠያቂው ለምንድነው ማትመልሽው? ምንድነው ያላግባባቸው ነገር? ዲያንቺ የጠየቀሽን ለምን አትመልሽም? እናንተ ሁለታችሁ ያሳሰባችሁ የነሱ አለመግባባት ነው ወይስ እናንተ የሁለታችሁ ግንኙነት እንቅፋት መሆናችሁ ነው? ሰው በጣም ሲደጋገምብሽ የሚባለው ነው። አዝግ። አንቺ ልንገርሽ አይደለም አዝግነሽ። በቃ ኦኬ። እናንተ ካልተናገራችሁ የነሱ ፍቅር ደግሞ በተግባር አሳያችኋለሁ ማለት ነው። ምን ነው የምታሳየኝ? ምን ማለት ነው? ምንድን ነው የምታወራው? እኔ እኮ አልገባኝም። ግርምሽ። ሄሎ ሲስ። አቤት ሰው። ቶሎ ባስቸኳይ ወደ ቤት መምጣት አለብህ። እኔ እዛ ቤት አልመጣም። ፕሊስ፣ ራሄል አደጋ ውስጥ ነች ሲስ። ምን? የምን አደጋ? ፕሊስ ቶሎ ና፣ ራሷን ልታጥፋ በር ዘግታ አልከፍትም ብላናለች። መጣሁ። በቃ መጣሁ መጣሁ። አንቺ ምን አይነት ሟርተኛ ሰው ነሽ በእናትሽ? ይህ ሟርት አይደለም ስራ ነው። መሲ። ሄሎ ሪች። ሄሎ ሰው፣ ሰላም ነው? በፍጥነት ወደ ቤት ነይ እባክሽ። ምንድን ነው ድምፅሽ? ምን ተፈጠረ? ስለ መድኃኒዓለም ተይበ። አዎ ሲሳይ አደጋ ውስጥ ነው፣ ራሱን ሊያጠፋ በር ዘግቶ አልከፍትም ብሎናል። ያው አንቺን ደግሞ ስለሚሰማሽ ነው እባክሽ። ምን? መጣ መጣ። ፖሊስ ራይ ቶሎ ድረሽ። የት ነው የምትሄጂ? ተመለሽ ተመለሽ። ያልሽ ነው እንዴ? የት ነው የምትሄደው? ማሚ፣ የኔን ኃላፊነት ተወጥቻለሁ። ቀሪውን ደግሞ ቤት ሄዳችሁ ማየት ትችላላችሁ። መልካም ቀን። ምንድን ነው የምታወራ? ሰባስ ምን ትቀመጫለሽ? ምን ሆነሽ አልታለ? እሺ እንጂ ቦርጣሽ ነው። እኔ ደላይ ነው። ምን አይነት ታጣቁ ባካችሁ? እንዴት አይነት ፈተና ነው? ምን አይነት እብድነት ነው ውስጥ እኔ ገባን ነው? ሰዎች ግን ዛሬ ቁልፍ ደግሞ ደውላ እንደዛ ስትለኝ ነው የመጣሁት። የሆነ ነገር ሆናለች ስትለኝ ነው። ቆይ ሰማን ነኝ ነው የምትለው? ቆይ ለምን ስላመንኩሽ ነው የምታላግጭብኝ? እንደውም የት ስታውቂ ነው አንቺ ከኔ ጋር የምትቃለጁ? ይሄ እኮ በሰው ነብስ መጫወት ነው። እናንተ እንደዚህ ያንገበገባችሁ ነገሩ አለመሆኑ ነው ወይስ መሸወዳችሁ ነው? ምንም ይሁን ምን የማምርሽን ያህል አዝኜብሻለሁ። ግርምሺ፣ ያኔ እድገት ለህብረት ዘመቻ በሄድክበት ሰዓት ከጻፍክልኝ ደብዳቤዎች ጥቂቶች እነዚህ ደርሰውኝ ነበር።
ጉደኛ። የዚያን ጊዜ እኮ እነዚህ ፖስታዎች ኢትዮጵያ ውስጥ አልነበሩም። በዘመቻ ወቅት የተዋወቅኩት አንድ ኬንያዊ ባልንጀራዬ ነው የሰጠኝ። ትዝል ሻል የዚያን ጊዜ የነበሩት ቀይ፣ ሰማያዊ፣ ነጭ እንደዚህ ጠርዝ ጠርዛቸው ላይ እንደዚህ አይነት ነበሩ። በጣም ጉደኛ ሰው ነሽ። እንዴት እስከ ዛሬ አስቀመጥሻቸው? ስቲል ነው እስካሁን ወዳቸዋለሁ። አንዳንዴ እያወጣነባቸው ነበር። ያኔ ከዘመቻ እንደተመለስክ ሰማ አገኛለሁ ብዬ መጥቼ ነበር። ነገር ግን እንዳገባ ስሰማ ተስፋ ቆርጬ ማልፈልገው ቤት ከእንደገና ተመልሼ እጅ ገባው። እኔም እኮ እንዳገባሽ ስሰማ በቃ ተጣድፌ ያገባው። ባለቤትም ራሄል በተወለደች በአምስተኛ ወር ነው እንደዚህ አካባቢ ነው የሞተችው። አንተም ሳትፈልግ እኔም ከማልፈልገው ህይወት ገብተን መኖር ጀመርን። ይሁን፣ ዛሬም ስለተገናኘን ግን ደስ ብሎኛል። እኔ ግርምሽዬ፣ ልጆቹ የሚሰሙበት ጊዜ አሁን አይመስልም? እንዳልሽ ወይ የነሱ ወይ የኛ ግንኙነት ይለይለታል። ሁለት ወጣቶች ታሪክ ነው። ጊዜው መንግስት የእድገትና የስራ ዘመቻ ብሎ የዩኒቨርሲቲ መምህሮችና ተማሪዎችን አዝምቶ ነበር። ሴቷ አንዴ ቀበሌ ሊቀመንበር አስገድዶ አገባት። እሷም ደስተኛ አልነበረችም በኑሮ። ከዘመቻ ሲመለስ አግብታ ስላገኛት በችኮላና በጠድፊያ እሱም ሌላ ሰው አገባ። እሷም ከዘመቻ እንደተመለሰ ስሰማ ቤቷን ትዳሯን ትታ ኮብልላ ወደ እሱ ሄዳ ነበር። ነገር ግን እሱ እንዳገባ ስሰማ ተስፋ ቆርጣ ተመልሳ ወደማትፈልገው ቤት ገባች። ሁለቱም ወለዱ። በዚህ ምክንያት ተራራቁ። መራራቃቸው ደግሞ እንዲጠፋፉ ምክንያት ሆናቸው። አሁን ግን ባላሰቡት ጊዜና ባላሰቡት ሁኔታ ባላሰቡት ስፍራ ተገናኙ። እነዚህ ሁለት ፍቅረኛሞች እነዚህ በጣም የሚዋደዱ ሁለት ፍቅረኛሞች የእናንተ እናትና አባት ናቸው። ከፊት ለፊታችሁ የተቀመጡ እውነት ነው። ታሪካቸውን የሰማችሁት ሁለቱ ወጣቶች እናንተ ወላጆች ናቸው። እኛ ፍቅር የምናቀው እናንተ እንዳሰባችሁት በስተርችን አይደለም። እኔና ግርምሽ የምንተዋወቀው ገና በልጅነታችን ነበር። ግን ምን ዋጋ አለው? ጊዜና ኃይል ለያየን። አሁንም ግን በጣም እንዋደዳለን። ችን በጣም አገርሽቶብናል። እኔ ግን ፍቅራችን ተደፍኖ የሚቀር መስሎኝ ነበር። ግርምሽን ሳይ አቃተኝ። እንዴት ብዬ ፊት ለፊት አይን አይኑ እንድየው? ጊዜና ኃይል ነበር የለያየን። ደግሞ በቃ ተገናኘን። ሲሳይ ራሄል
አባዬ ለዚህ ነው እሺ ክብሻ የተበላሽብ ሲሳይ እኔን ማመን አልችልም። እኔም አቅቶኛል። ቆይ ግን አሁን ምንድነው ማድረግ ያለብን? ለካሱነት ነው። ምኑ? ፍቅር አያረጅም የሚባለው። ውስጤን ግን ፍርሃት እያለኝ ነው። እኔም በጣም። ቆይ ከዚህ በኋላ ምንም ይፈጠር ይመስልሻል? አላውቅም። እነሱ ልክ ናቸው። ይህ ሁሉ ዘመን በፍቅር ጸንቶ መኖር ስሜቱን አስበዋል? ቆይ ግን ይህን ሁሉ ነገር ጥለን ለምን ከሀገር አንጠፋም? ይህም ራስ ወዳድነት ነው። እሺ ምንድን ነው ማድረግ ያለብን? በቃ የእነሱን የመጨረሻ ሀሳባቸውን ነው። ተንጎራደደው እኔ ላይ ማፍጠት አይጠቅምም ወንድሜ። አንተም እኔ ላይ እኔም አንተ ላይ ብናፈጥ ምንም ትርጉም የለውም። እሺ ስማ፣ ብር ደማ አታፍጥ። ምናልባት ማማቼ ብትሆን። እስቲ ቁጭ በልና እንነጋገር። እናንተ ሰዎች ሰሞኑ ስብሰባ አብዝታችኋል። እሺ ተሰብሰብ፣ ቁጭ በል እስቲ። የሆነ ልትነግሩን ያቀዳችሁት ነገር አለ ማለት ነው? አዎ፣ ከእናንተ የሚበልጥ ዘመድም ቤተሰብም የለንም። ስለዚህ የሆነ ነገር ልንነግራችሁ ነው። እሺ፣ ግራቀኙን አይተን አውጥተን አውርደን ክፉ ደጉን ለይተን እኔና መሲ ልንጋባ ወስነናል። ምን ሰምታችኋል? ሪች፣ እነዚህ ሰዎች እብድ እያጫወታቸው እንጂማ ጭራሽ እንደዚያ አያብዱም ነበረ። እኛ ነው የታደርጋችሁ ነው እናንተ የምትጋቡት? ሚዜ ወይ ደግሞ አበባ በታይ ትሆናላችሁ። ምርጫ የእናንተ ነው። ቀድማችሁ ከኛን ተስፋ በተናችሁት። እማዬ፣ ካንተ የሚበልጥብኝ ነገር የለም ስትይ የነበረው ይሄንን ነው? ይሄ እኮ ከጉድን በላይ ጉድ ነው። ከእናንተ የማይረባ የሰሞኑ ንትርክ ይልቅ የእኛ አቧራ የነካው ትዝታ ይበልጥብናል። እሺ፣ የሰርጋችን ቀን ከጎናችን ልትቆሙ ቃል እንገባለን እንድትሉ ነው የምንፈልገው። እናንተ ሰዎች የምራችሁን ለእኛ የሰርግ መጥሪያ ካርድ ልትሰጡን ነው? የ80 ወይ የ40 የሀዘን መታሰቢያ የጥሪ ካርድ አሳትሜ ልስጥ? ይሄ ሁሉ ስራ ያባትሽ ነው። እናትን ሰብስበ ያዝ ብዬ ነበር። ለነገሩ ተይው፣ እቶጂ ኖሮ የምልሽን ተሰሚኝ ነበር። አንተም ለእኔ ቅንጣት ያህል ፍቅር ቢኖር ኖሮ ግብዣ ብለህ ልቤን አታንጠለጥለውም ነበር። አሁንማ ምን ዋጋ አለው? አባትሽ መርዶን ነገረን። ያንተማ እናት የምስራች ይዛ አይደል እንዴ ጠበቀችን? ዝም ብለን እኮ ነው በባዶ ሜዳ ምንጨቃጨቃ። ልፉ ቢለን ነው እንጂ ነገሩ አክትሟል።
እሺ እንዴ ነኝ እንዴ ምን ነው ዝም ማለት በጣም ነው የሚያምረው በጣም ነው ያማረብሽ ለልታ እንዴ መስርሽ እኔ ምሽራ አምሮብኛል አ ሪቺዬ አላማረ እ ይሄ ደግሞ በጣም ለይተስት እኮ ነው አሉ ብታይ አሁን ያሁን ነው ያሁን በዚህ ድሜ እንደገና ሰርክ ሁለተኛ ጊዜ ማለት እኮ ነው የሰርክ ይለት ወይ በእናታችሁ የዛን ቀን በእውነት መነግራችሁ ማንንም አላስቸግርም ሪቺዬ ፕሮቶኮልንሽ ቀልድ የለም አሁን ሰዋይ ለምን ትቀመጫለሽ የሪችን እንትን መረጭላታ ለፕሮቶኮሉ እንመርጥላታ ቆንጆ ቆንጆ ሳለ እ ታገበ እንጂ ሰርግ አይደለም እንዴ ለምን እንደሆነ ፊትሽ መጥዩ በእኔ ሰርግ ደስተኛ አይደለሽ በቃ ቬሎ ደብሯታል ማለት ነው መናገር እኮ ትቻለሽ ሪችዬ በእውነት ቬሎ ልቀይር ይሄ እኮ ያሁኑ አሁን ያለ በቃ ሌትስት ያሁን ነው ስለተባልኩ ነው ነይ ግርምሽን ጥሩልኝ መናታችሁ ሲጅ ግርምሽን ጥሪ በእውነት አሁን እንዴ ስለካ ግርምሽ በያው ወይኔ ከናንተ በላይ እንዴት ያደንቅልኝ ነበር ሂጅ ጥሪልኝ እንዴ ነኝ እንዴ ነኝ ስማ እንደዚህ ኦ ትንሽ ያዘኝ ሲጅ ጋር ይዟል ለነገሩ እኮ የሙሽራ ኮኮት እኮ አይቆለፍም አይደል አይቆለፍም እኮ እንዴ ቀና ብለ አላ አይደል እንደዚህ እስቲ እናንተናን በተርፍላውን ሲጅ ይሄን አስቀምጥ ምን አንተ ተንከረፈፍክ ና በተርፍላ ተሉ ተንከረፈፍ እሰረው ቀስቀስ ቆቃ እንደ ረጋ በል ረጋ እስቲ ዝም ብለህ ለእንት ለፎርሙላ እኮ ነው አሁን እኮ ለማየት ነው እስቲ እስቲ እንዴት ነህ እንካ እስቲ እንካ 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 ለስ ሙሽርዬ አንሳኝ አንሳኝ እንደው እንዴ ምን ያወራል ሙሽርዬ እስቲ ይዘ ቆይ ባለፈ እኮ ያስገባሁት አንድ ጥቁር በነጭ በጥቁር መደባ ይኸውልህ እንካካ እንካካ ቆይ ቆይ ስቀልቦ ተወሰድ ስለ ይኸውልህ እዛ አሻንጉሊቱ ላይ ያለውን ይዘልኝና ቶሎ በል ተሰቀስኩ አይደል? የሚያስተኛ ሐሳብ ሲኖር አይደል? መሳቢያ ውስጥ ከተቀምጣለሁ። ምን አለበት እንደ ባዳ ይጥሪ ካርድ ከሚልኩልን ዝም ብለው ይጋቡ? Thank you.
ይህንን ቆሜ ከማይ መሬት ተከፍታ ብትጠይቀልኝ ነበር። ደስታቸው ለምን ጥለን ሳንወድ በግድህት ነው ወንድም ያደርጉን? አረ ምን አይነት ጊዜ ነው የመጣው? በጉጉት ስጠብቃት የነበረችው ቀን ስለደረሰች በጣም ደስ ብሎኛል። እኔስ ብትል በልጆቻችን ፊት በመጋባታችን ደስታዬ ወደር የለውም። ይህ ስዋት ፊቱን ጠሎልሻል። እሷም ደስተኛ ነለች እኮ። በምን ይሰብሰብ እንግዲህ ይሄ ፊት? ይሄ ነበር እኔና መሲን ያለያየን። ዛሬ የኛን ደስታ አስቀድመን እናንተን ደስታ እናጨልመው። የዛሬው ሰርክ እኛን አይመለከትም፣ ሁለታችሁን ነው። ምንድነው የሚያፈዝህ? ምን ሆነሃል አንተ? ታገባ እንደሆነ አግባ ነግሬሃለሁ። ድግስ ምናምን ይያልክ የልጄን ልብ እንዳትሰብ። አይን አይንን እያየች አይደል እንዴ ምትላትን? በላት እንጂ ምንድነው? ቆይ
ስማ፣ ከዛሬ ጀምሮ አማቼ ትሆናለህ። አንቺስ ብትይ ከዛሬ ጀምሮ ምራቴ ለመሆን ተዘጋጅተሻል? ከሰላም በለኝ። ያረ ሰላም በለኝ። ግዴለም አረጅዴለም። አይሽ የኔ እናት ጨዋነች ብዬሽ ነበር። የኔ አባት ነው እንደዚህ ያደረገው? የኔ እናት ነች? የኔ አባት ነው ወይ? እናንተ ሰዎች ምን ሆናችኋል? ሰው ፊት እንድምትሆኑት እንዴ? ዛሬም እኔ አንቺ ትባባላላችሁ? ዝም በል እንዴ! ምን ሰዋሰው ምን ነው እንዴ? ምን ነው? አለምሽ ዛሬ ነው።